የስርቆት ወንጀል ፈጽሞ በሌለበት የስራት ውሳኔ የተላለፈበት ግለሰብ ተይዞ ወደ ማረሚያ ቤት መላኩን ፖሊስ ገለጸ። ዋና ሳጅን ዘላለም አበበ ተጨማሪ አለው። ተከሳሹ ኤፍሬም ሰለሞን ይባላል። የስርቆት ወንጀሉን የፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 9 ልዩ ቦታው አጉስታ አካባቢ ከሌሊቱ 9 ሰዓት ገደማ ነው። ግለሰቡ ጭለማን ተገን በማድረግና የግል ተበዳዮች የደከመ ጎናቸውን ለማሳረፍ በተኙበት አጋጣሚ በአጥር ላይ ዘሎ ከገባ በኋላ የቤቱን በር ሰብሮ በመግባት ላፕቶፕ፣ ሪሲቨርና የልጆች ማጫወቻ የሞባይል አይፓድ እንዲሁም ሌሎች እቃዎችን ሰርቆ ሊሰወር ሲሞክር እጅ ከፈንጅ ተይዞ ምርመራ ተጣርቶበት በፍርድ ቤት ዋስትና ከተለቀቀ በኋላ ከአካባቢው ይሰወራል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የወንጀል ችሎትም የተከሳሽ ኤፍሬምን ጉዳይ ሲመለከት ቆይቶ በሌለበት 3 ዓመት ከ7 ወር ጽኑ እስራት እንዲቀጣ ውሳኔ አስተላልፎ ነበር። ከብዙ ጥረትና ድካም በኋላም ተከሳሹን ፖሊስ እንዴት ይዞ ወደ ማረሚያ ሊያስረክብ እንደቻለ በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የቀራኒዮ ጦር ኃይሎች አካባቢ ፖሊስ ጣቢያ ምርመራ ኃላፊ ምክትል ኢንስፔክተር ተመኙ ያለ ተናግረዋል። አንዴ አዋሳ፣ አንዴ ሌላ በሻሻመኔ የተለያየ ቦታ እንደሄደና ማስረጃ ነበር። ነገር ግን ከብዙ ውጣ ውረደ በኋላ በራሳችን ሲስተም ያው ተከሳሹ ከራሱ በቤት ውስጥ ስራ እንደሚሰራ በራሳችን በደረሰ መረጃ መሰረት ተከሳሹ ሊያዝ ተችሏልና ፊታቸው እንዳይታይና ስማቸው እንዳይጠቀስ የፈለጉት የግል ተበዳይ ተከሳሹን ፖሊስ አፈላልጎ በመያዝ ለሚመለከተው አካል ማቅረቡ የሚበረታታ መሆኑን ገልጸው የዋስትና መብት ሲፈቀድ ጠንከር ያለ መሆን እንዳለበትም አስተያየታቸውን ሰጥተዋል። በመያዙ ደስ ብሎኛል። ለሌላ መቀጣጫ ይሆናል። ስለዚህ ዋስትናውን በተመለከተ ለወደፊት ግን አንድ ነገር ማድረግ አለ። ዋስትና በበር ብቻ ሳይሆን በሰውም ዋስትና መሆን አለ። የብር ዋስትና ሲዘው ነገ ከነገ ወዲያ አይገኝም። እንደገና ፖሊስ እነሱን አሳድዶ ለመያዝ በጣም ዋስትናው ግን ጠንከር ያለ ዋስትና መሆን አለበት። ዋስ የሚፈታ የሚባል ቢያንስ የሰውም ዋስትና አንድ አይደለም፣ 2-3 ከንብረት ሌላ እንደዛ ማስያዝ አለበት ብዬ የሚል እምነቱ አለ። በአብዛኛው ጭለማን ተገን አድርገው ወንጀል የሚፈጽሙ ግለሰቦች ቀን ላይ ጥናት አድርገው በመሆኑ በአካባቢው ጸጉረ ልውጥ የሆኑ ሰዎች ሲንቀሳቀሱ መጠራጠርና ጥቆማ መስጠት እንደሚገባ ምክትል ኢንስፔክተር ተመኙ መልእክት አስተላልፈዋል።